እንዴት ናችሁ ውድ ተመልካቾቻችን? ይህ እንግዲህ ተከታታይ የፕሮግራሚንግ ስልጠና ነው። በዚህኛው ቪዲዮ እንግዲህ የማቀርብላችሁ ሶፍትዌር ዳውንሎድ አድርገን እንጭናቸዋለን ማለት ነው። የትኞቹን ሶፍትዌር ፕሮግራም ለመስራት የሚረዱንን 3 ሶፍትዌር ዳውንሎድ በማድረግ ወደ ኮምፒውተራችን እንጭናለን ማለት ነው። እንግዲህ እኔ ዳውንሎድ አድርጌ የምጠቀማቸው ሶፍትዌሮች እንደነ ሰብላይም ቴክስት፣ ቪኤስ ኮድ የሚባሉ አሉ። ዛምፕ እንግዲህ ለሁሉም ኮመን ነው። እነኚህ ቪኤስ ኮድ እና ሰብላይም ቴክስት የሚባሉት እንግዲህ እንደ ፍላጎታችሁ አንዱም ጭናችሁ መጠቀም ትችላላችሁ። እኔ እንግዲህ የግል ኢንተረስቴ ነው። ሰብላይም ቴክስት ላይ ፒኤችፒ ነው ኮድ የምጽፈው፣ ሌላ ኮድ ደግሞ ቪኤስ ኮድ እንጠቀማለሁ ማለት ነው። እንግዲህ ወደ ቀጥታ ወደ ዳውንሎዲንግ እና ኢንስታሌሽን እንገባለን ማለት ነው። መጀመሪያ ዳውንሎድ የምናደርገው ዛምፕ ነው። ዛምፕ ማለት እንግዲህ እንደ ዌብ ሰርቨርም ያገለግለናል የምንጠቀመው ፒሲ ላይ ወይም ደግሞ ላፕቶፕ ላይ ማለት ነው። ስለዚህ ዛምፕ ቪኤስ ኮድ እና ሰብላይም ቴክስት ዳውንሎድ እናደርጋለን። ተከታተሉኝ። እንግዲህ ዛምፕን ዳውንሎድ ለማድረግ ቀጥታ ወደ ጉግል እገባና ዳውንሎድ ዛምፕ ብዬ ወይንም ደግሞ ዛምፕ ዳውንሎድ ብዬ ብሮዝ አደርጋለሁ። ቀጥታ ወደ ዌብሳይታቸው ይወስደኛል ማለት ነው። ልክ ዌብሳይታቸው ላይ ስገባ እንግዲህ ብዙ አማራጮችን ይሰጠኛል። ያ ማለት እንግዲህ ማክ ፕሮዳክት ለሚጠቀሙ ለማክ ኦኤስ ኤክስ የተዘጋጀ ዛምፕ ዳውንሎድ እንዲያደርጉ፣ አሁን እኔ ለጊዜ የምጠቀመው የዊንዶስን ፕሮዳክት ስለሆነ የዊንዶስን ዳውንሎድ አስጀምራለሁ ማለት ነው። እሺ እንግዲህ አሁን ዛምፕ ጨርሳለች። ሁለተኛ ደግሞ ዳውንሎድ የምናደርገው ሰብላይም ቴክስት ይሆናል ማለት ነው። ሰብላይም ቴክስትንም እንግዲህ ዳውንሎድ ለማድረግ ቀጥታ ወደ ጉግል በመግባት ሰብላይም ቴክስት ዳውንሎድ ወይንም ደግሞ ዳውንሎድ ሰብላይም ቴክስት በማለት ዳውንሎድ እናደርጋለን ማለት ነው። ቀጥታ ወደ ዌብሳይታቸው ነው የሚወስደኝ። ከዌብሳይታቸው እንግዲህ ብዙ አማራጮች አሉ። ቅድም እንዳልኩኝ እኛ የምንፈልገው የዊንዶስ ቨርዥን ስለሆነ የዊንዶስ ቨርዥኑን እናዛለን ማለት ነው። የስ እንግዲህ አሁን ሁሉንም የሚያስፈልጉንን ሶፍትዌሮች ዳውንሎድ አድርገን ጨርሰናል። አሁን የሚቀረን እንግዲህ ዳውንሎድ ያደረግናቸውን ሶፍትዌሮች ወደ ኮምፒውተራችን መጫን ነው ማለት ነው። እንግዲህ መጀመሪያ የምንጭነው ዛምፕ ይሆናል ማለት ነው። መጀመሪያ ዛምፕ እንጭናለን። በነገራችን ላይ እዚህ ፊት ለፊት ኮፒ አድርጌያቸዋለሁ። ዳውንሎድ ያደረኳቸውን ሶፍትዌሮች እዚህ ዴስክቶፕ ላይ አድርጌያቸዋለሁ። 3ቱንም ሶፍትዌሮች እንግዲህ ከዚሁ ነው የምጭነው ማለት ነው። መጀመሪያ ዛምፕን አስጀምራለሁ። እንግዲህ የኔ ኮምፒውተር አንቲቫይረስ ስላለው አንዳንድ ኮንተንቶችን ብሎክ እያደረገብኝ ስለሆነ አንቲቫይረስን ኦፍ አድርጋለሁ ማለት ነው። እንግዲህ ይሄን ዛምፕ ለመጫን እንደ ማንኛውም ሶፍትዌር ኔክስት በማለት የሚጠይቀንን ነገር ፖዚቲቭሊ መልስ እየሰጠነው እንጭነዋለን ማለት ነው። ኦኬ እንግዲህ አሁን ዛምፕን ጭነን ጨርሰናል። ሁለተኛ ላይ የምንጭነው ቪኤስ ኮድ ነው የሚሆነው ማለት ነው። ቪኤስ ኮድ እናስጀምር እንግዲህ ኦኬ የሚጠይቀንን ላይሰንስ አግሪመንት ኦኬ እያለን ወይንም ደግሞ አክሴፕት እያደረግን እንግዲህ እንደ ማንኛውም ሶፍትዌር እናሮጠዋለን ማለት ነው። ኦኬ እንግዲህ ቪኤስ ኮድ ጨርሳለች። አሁን መጨረሻ ላይ የምንጭናት ሰብላይም ቴክስት ነው የምትሆነው ማለት ነው። እሷን እናስጀምራትና እቺ በጣም ቀለል ያለች ሶፍትዌር ስለሆነች ብዙ ጊዜ የምትወስድ አይደለችም። ኦኬ እቺን ከጨረስን በኋላ እንግዲህ አሁን ዛሬ በትክክል ሶፍትዌሮቹን ጭነናል። እንግዲህ ምን ምንድን ነው የጫነው? መጀመሪያ ዛምፕን የጫነው፣ ከዛ ቪኤስ ኮድን የጫነው፣ መጨረሻ ላይ ሰብላይም ቴክስትን የጫነው ማለት ነው። እንግዲህ እነኚህን ሶፍትዌሮች ወደፊት በተከታታይ ቪዲዮ በምንሰራቸው ወይንም ደግሞ ኮድ በምንማርበት ጊዜ እንጠቀምባቸዋለን። ስለሆነ ከኔው ጋር አብራችሁ ብትጭኑ እንግዲህ ሪከመንድ አደርጋችኋለሁ። እዚህ አሁን ለዛሬ በዚህ ላይ አበቃለሁ። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ለዛሬ አመሰግናለሁ። ቻው